ባለሀብቶች በኢትዮጵያ አዲስ በተገነቡ የኢንዱስትሪ ፓርኮች ያለውን ምቹ ኢንቨስትመንት አማራጭ እንዲጠቀሙ ጥሪ ቀረበ። የኢትዮጵያ ኢንቨስትመንት ኮሚሽን በአዲስ አበባ ውስጥ ለሚገኙ የዲፕሎማቲክ ማህበረሰብ አባላት፣ ለውጭ ሀገር ባለሀብቶችና ለኢንቨስትመንት ማህበራት በኢንቨስትመንት ዘርፍ ባሉ ምቹ ሁኔታዎች ዙሪያ ኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ለሊሴኖሚ እንደገለጹት በቅርቡ ተገንብተው ለአገልግሎት ዝግጁ የተደረጉት ቦሌ ለሚ 2፣ ቅሊንጦ፣ ድሬዳዋ፣ ሰመራ፣ ቡልቡላ፣ ቡሬና ይርጋለም ኢንዱስትሪ ፓርኮች ኢንቨስተሮችን ለመቀበል ዝግጁ ናቸው። በእነዚህ በተገነቡ ኢንዱስትሪ ፓርኮች የኤሌክትሪክ ኃይል፣ ቴሌኮሙኒኬሽን፣ መንገድና ሎጂስቲክስ አገልግሎት እንደተሟላም ገልጸዋል። ኢትዮጵያ ለኢንቨስትመንት በሯን የከፈተችው የፖሊሲ ማሻሻያዎችን ጭምር በማድረግ ምቹ ሁኔታዎች መፈጠራቸውን ተከትሎ መሆኑንም አብራርተዋል። በክልል ደረጃ የሐረሪ፣ የቤንሻንጉልና የጋምቤላ ክልሎችም እምቅ የኢንቨስትመንት ሀብት ያላቸው ክልሎች መሆናቸው ተጠቁሟል። ክልሎቹ ለቱሪዝምና ለግብርና ስራ ምቹ መሆናቸውና መንግስትም አስፈላጊውን ድጋፍ እንደሚያደርግ መግለጻቸውን የዘገበው ሪፖርተራችን ብርሃን እያየው ነው። በገበያ ያለው የሲሚንቶ ምርት እጥረትን ለመቅረፍ አዳዲስ የሲሚንቶ ፋብሪካዎች ወደ ስራ ለማስገባት በተያዘው እቅድ መሰረት 3 ድርጅቶች ኢንቨስትመንት ፍቃድ ወስደው ወደ ፋብሪካ ግንባታ እየገቡ መሆኑን የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት አስታወቀ። በአሁኑ ወቅት በሲሚንቶ ፍላጎትና ምርት አቅርቦት መካከል በአመት የ5.4 ሚሊዮን ቶን ሲሚንቶ ክፍተት መኖሩን ኢንስቲትዩቱ አስታውቋል። ሞላ ለማየሁ ተጨማሪ ያለው። በ2013 በጀት ዓመት በኢትዮጵያ ከ7.7 ሚሊዮን ቶን በላይ ሲሚንቶ በሀገር ውስጥ ተመርቷል። ይሁን እንጂ ያደገ ከመጣው ከፍተኛ የሲሚንቶ ምርት ፍላጎት አንጻር የአቅርቦት እጥረት በመከሰቱ በአመቱ የሲሚንቶ ምርት እጥረትና የዋጋ መናር አበይት ክስተት ነበር። የኮንስትራክሽን ዘርፉ መነቃቃት ዋነኛ ምክንያት ሲሆን፣ መንግስትም ችግሩን በዘላቂነት ለመፍታት ምርታማነትን ለመጨመር በትኩረት መስራቱ ይገለጻል። በዚህም በተጠናቀቀው በጀት ዓመት ለሲሚንቶ ፋብሪካዎች የግብዓት አቅርቦት 85 ሚሊዮን ዶላር በላይ መድቧል። የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት እንደገለጸው በዓመቱ ከ400 ሺህ ቶን በላይ ተጨማሪ ሲሚንቶ ማምረት ቢቻልም እያደገ ከመጣው ፍላጎት አንጻር የ5.4 ሚሊዮን ቶን ተጨማሪ ፍላጎት ልዩነት አለ። ይህንንም ለመፍታት በዘርፉ አዳዲስ ኢንቨስትመንቶች እንዲገቡ መደረጉን ዋና ዳይሬክተሩ አቶ ሳሙኤል ሀላላ ገልጸዋል። የኢንቨስትመንት ለብዙ ጊዜ ቆመውን መንግስት አሁን ፈቅዶ ትላልቅ ፕሮጀክቶች ወደ ስራ ገብቷል። አሁን ለሚ 10 ሺህ ቶን ክሊንከር ሁለት ዳንጎቴ ማለት ነው በቀን ማምረት የሚችለው ኦልሬዲ ኮንስትራክሽን ሂደት ላይ ነው ያለው። እንዲሁም አባይ ሲመንትና ባረንታም እንደዚሁ ኮንስትራክሽን ላይ ናቸው። የናሽናል ሲሚንቶ ኤክስፓንሽን ፕሮጀክቱም 5 ሺህ ቶን ተጨማሪ በኮንስትራክሽን ስራ ውስጥ ገብቷል። ይሄ እንግዲህ ከ18 እስከ 24 ወራት ጊዜ ውስጥ ይደርሳሉ ተብሎ ይጠበቃል። ሌላው ደግሞ በመሰረታዊነቱ አሁን ያሉቱ አቅማቸውን በጥገና ያለውን ችግር በዚህ የክረምት ወራት አጠናቀው መስከረም መጨረሻ ጀምሮ የተሻለ ከዚህም እናመርታለን ብለን ተስፋ እናደርጋለን። የኢንዱስትሪዎችን የማምረት አቅም ለማሳደግ በተደረገ ድጋፍ ወደ 85 በመቶ ለማድረስ ቢታቀድም ፋብሪካዎች ባጋጠማቸው የመበላሸት ችግርና በጸጥታ ምክንያት ማሳካት አልተቻለም ብሏል ኢንስቲትዩቱ። ያም ሆኖ ግን በሌሎች ዘርፎችም በተሰሩ ገቢ ምርቶችን የመተካት ስራ የውጭ ምንዛሬን ማዳን ተችሏል ብለዋል አቶ ሳሙኤል። በከፍተኛ ደረጃ አሁን ለምሳሌ በሴክተራችን ዲተርጀንት 100% በሚባል ደረጃ ተክተናል። ፈርኒቸር ተክተናል። ሴራሚክስና ማርብል ተክተናል። ግራናይትን ተክተናል። እንደዚሁም ደግሞ ሲሚንቶ ከቅርብ ጊዜ ወዲህ ችግር ቢሆንም በከፍተኛ ደረጃ መተካት ተችሏል። ስለዚህ ይሄ ሁሉ ማለት ሴቪንግ ነው፣ የውጭ ምንዛሪው ማስቀረት ማለት። ነገር ግን በሌላ መልኩ ደግሞ የውጭ ምንዛሪ የሚፈልጉ ተጨማሪ የሚያስፈልጋቸውና ኦንጎይንግ ፕሮጀክቶች በውጭ ምንዛሪ ምክንያት እንደ አባይ አሁን አባይ በዚህን ጊዜ ወደ ምርት መድረስ ነበረበት። ሲሚንቶ ደርሶ ቢሆን ኖሮ 5000 ቶን ክሊንከር በቀን ወደ ገበያ ተፈይቶ ከ2.2 ሚሊዮን ቶን ሲሚንቶ በላይ ገበያ ላይ ይጨምራል። የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት በቴክኖሎጂ የታገዘ የምርምር ማዕከል ለመገንባት የሚያስችል የመሬት ጥያቄ ያቀረበ ሲሆን እስካሁን በመንግስት ምላሽ አለማግኘቱ የበለጠ እንዳይጎለብት አድርጎታል ተብሏል። የኢትዮጵያ ነባራዊ የኢኮኖሚ እንቅስቃሴና የህብረተሰቡን የትራንስፖርት ፍላጎት ከግምት ውስጥ በማስገባት ከውጭ በሚገቡ በተወሰኑ ተሽከርካሪዎች ላይ የኤክሳይዝ ታክስ ክለሳ መደረጉን የገቢዎች ሚኒስቴር አስታውቋል። በህዝብ ትራንስፖርት ተሽከርካሪዎች ላይ ከዚህ ቀደም በነበረው የ20ና 30 በመቶ የነበረ ቀረጥ ወደ 10 በመቶም ዝቅ እንደተደረገ ነው የተገለጸው። ብርሃን እያየሁ
መንግስት የሀገሪቱ ኢኮኖሚ እንቅስቃሴ የደረሰበትን ግምገማ መሰረት በማድረግ በየጊዜው ተጨማሪ ሴት ታክስ፣ የገቢ ግብር፣ የኤክሳይዝ ታክስ እና የጉምሩክ ታሪፍ ላይ ማሻሻያ ያደርጋል። በዚህ መሰረትም ወደ ሀገር ውስጥ በሚገቡ ተሽከርካሪዎች ላይ የታክስ ማሻሻያ አድርጓል። በማሻሻያው አዲስ ተሽከርካሪዎችና የህዝብ ማመላለሻ ተሽከርካሪዎች ላይ የሚኖረው ታክስ ምጣኔም ተቀልሷል። ይህ የተደረገው ማሻሻያ ጥናት ላይ መሰረት ባደረጉ ምክንያቶች መሆኑን ነው በገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተሩ ሙላይ ወልዱ የሚናገሩት። ሶስት መሰረታዊ ነገሮች ነው ያሉት እዛ ውስጥ። አንደኛው የምርት ዘመን አዲስ የሚለው ለምሳሌ እንደ አውሮፓና ቁጣጠር በ2021 2020ና 2019 የተመረተ እና ደግሞ ያልተነዳ አዲስ ከሆነ እንደ አዲስ ይቆጠራል ማለት ነው። አንዱ የተደረገው ይሄ ነው። ለአስተዳደር እንዲያመች ማለት ነው ይሄ የተደረገው ማሻሻያ። ሌላው 4000 እስከ 4000 ቢነዳም እንደ አዲስ ይቆጠራል የሚልም ተካተበታል። ለምንድነው እንደዛ ያደረገው? ለምሳሌ አዲስ ሆኖ ተሽከርካሪው ነገር ግን ከጁቲ ወይ ደግሞ ከሌላ ሀገር እየተነዳ ሊመጣ ይችላል። ሶስተኛ ላይ አሁንም ካለው አቅርቦት የትራንስፖርት አቅርቦት አንጻር በመገምገም በተለይ ደግሞ የህዝብ ማመላለሻ የሚያገለግሉት እነዚህ ሚኒባስ ምንላቸው ተሽከርካሪዎች የሚኒባሶች ቀረጣቸው ዝቅ እንዲል 10% እንዲሆን ተደርጓል ማለት ነው። የታክስ ማሻሻያውን ተከትሎ የመንግስት ገቢ የሚቀንስ ቢሆንም ለትራንስፖርት ችግር መፍትሄ መስጠት አስፈላጊ ሆኖ በመገኘቱ ነው ክለሳው የተከናወነው ያሉት አቶ ሙላይ። ለምሳሌ የሚገባው መጠን ካልጨመረ ገቢ ይቀንሳል፣ ምንም ጥርጥር የለውም። ነገር ግን ያው ዋናው ዓላማው የትራንስፖርት ዘርፉ ላይ በተለይ የህዝብ ማመላለሻ ላይ ከማበረታታት አንጻር፣ በነገራችን ላይ የህዝብ ብቻ አይደለም፣ ለምሳሌ ሆቴሎችም እነዚህ ሚኒባሶች ለሆቴል አገልግሎት ከቱሪዝም ዘርፍ አንጻር ወይ ደግሞ የአገልግሎት ዘርፍ ከምንለው በጣም ይጠቅማል። በእርግጥ ለሆቴሎች የተወሰነ ሚኒባስ ይፈቀዳል በኢንቨስትመንት፣ ግን ያ በቂ አይደለም እና ለእነሱም በቂ አቅርቦት እንዲኖር ለህዝብም ማመላለሻ በቂ የትራንስፖርት አገልግሎት እንዲኖር ነው እና ገቢ ምንም ጥርጥር የለውም ይቀንሳል። እንዳጠቃላይ በሀገር አቀፍ ደረጃ የሚደረጉ ማሻሻያዎች ማህበራዊ፣ ኢኮኖሚያዊና ከባባዊ ጠቀሜታ ከግምት ውስጥ በማስገባት የሚከናወኑ መሆኑንም አብራርተዋል። ከለውጥ አንጻር ሁሉም ያው ለውጥ ያመጣሉ በየደረጃቸው እና በሚነኩት የዘርፍ ወይም እቃ አይነት ማለት ነው እና ማለት የትኛው ነው ጠቃሚ የሚለው ሁሉም ያው ጠቃሚ ናቸው የሚሆኑት በአጠቃላይ ስናየው ማለት ነው። እንግዲህ በዝርዝር በእያንዳንዱ ስንገባ ምናልባት የተደረገው ማሻሻያ ምንድን ነው የሚያመጣው የሚል ማየት እንችላለን። ግን በአጠቃላይ ስናየው ሁሉም በየታክስ አይነቱ የሚያመጡት ውጤት አለ ማለት ነው፣ በኢኮኖሚው ላይ በማህበራዊም ጭምር። በቅርቡ ከ8000 በላይ የምርት አይነቶችን ያካተተው የጉምሩክ ታሪፍ መጽሐፍ ይፋ ሲደረግ የበለጠ ለውጥ የሚያመጣም ተብሏል። በፈረንጆቹ 2021 የዓለም ምጣኔ ሀብታዊ እድገት በ6% እንደሚያድግ ዓለም አቀፉ የገንዘብ ተቋም IMF አስታወቀም። ተቋሙ እንደ አሜሪካ ያሉ የበለጸጉ ሀገራት የኢኮኖሚ እድገት እንደሚያስመዘግቡም ገልጿል። ይሁን እንጂ በኮቪድ-19 ወረርሽኝ የተፈተኑ የሚገኙ በማደግ ላይ ያሉ ሀገራት ምጣኔ ሀብታዊ እድገታቸው ከሚጠበቀው በታች ሊሆን ይችላል ብሏል IMF። የኮቪድ-19 ወረርሽኝ ክትባት በብዛት ተደራሽ ያደረጉ ሀገራት የኢኮኖሚ እድገታቸው እያገገመ ነው ያለው ዓለም አቀፉ የገንዘብ ተቋም IMF በወረርሽኙ የተፈተኑ ያሉ እንደ ህንድ ያሉ ሀገራት እድገታቸው ይቀንሳል ብሏል። የቻይና ምጣኔ ሀብት እድገት ይቀንሳል የተባለ ሲሆን ሀገሪቱ ግን የተለያዩ እርምጃዎችን በመውሰድ ኢኮኖሚዋን ለማሳደግ የተለያዩ ስራዎችን ሰርታለች ብሏል። አሜሪካ በፈረንጆቹ 2021 7% የኢኮኖሚ እድገት ታስመዘግባለች ያለው ተቋሙ በ2022 ደግሞ 4.9% ምጣኔ ሀብቷ ያድጋል ተብሏል። ዘገባው የሮይተርስ ነው። ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በስተጠናቋል። መቅደስ መረጃዎችን ጨርሻለሁ። አመሰግናለሁ ናቸው።